ደና መጣ ወደ ባህር ዳር እሺ እንኳን ደና ቆየችኝ ወደ ባህር ዳር የመጣበት ምክንያት እስኪ በሱን ጀምር መጠይቃችን አስከናስተውከ ወደ መጣበት አላማ ነገር አትሌት ሙስነት ገረሞ ባላለው የአማራ ፖሊስ አትሌት ነኝ የመጣንበት አላማ ያው አማራ ፖሊስ በ2001 ዓመተ ምህረት መጨረሻ ላይ የአትሌቲክስ ለአቆቁሙ ሲንከሳቀስ ቆይቷል አሁን የሰው ኃይሉን ለማሳደግ እየሰራ ይገኛል በዛ ምክንያት ነው ወደዚህ የመጣሁት የተወለዱት ማቻክል እንትን ምስራቅ ጎጃም ዞን ማቻክል ወረዳ ግራቅዳምን ቀበሌ የምትባል ነው አሁን 63ቱ ደብር ደፋስም ይባላል ቀበሌ አዲስ ቀበሌ ሆኗል ግን ያው የተማርኩት ግራቅዳምን ቀበሌ ነው ማቻክል ወረዳ ውስጥ መነሻ የምለው ነገር የለኝም ያው ያርሶ አደር ስለነበር ከብት ተጠብቃለሁ ከትምርት ቤት ከልጆች ጋር ስመጣ ያው ንሮጣለን ከዛ ውጭ እነዚህ ማንኛውም ያርሶ አደር ልጅ የሚጫወተው ጨዋታው ይስንጫውት ነው ያደግ ነው ከዛ ውጭ ስለ ስፖርቱ ምንም አይነት እንትን ሂንቱ አልነበረኝም ሲጀምረው አትሌቲክሱ የተቀላቀሉት ከገባው በኋላ ነው ያውቁት ምክንያቱም እኔ ዝምብዬስ እንትን ስል ነበር ያው በፊት ከልጆች ጋር በማደርገው እንትን ከዛ በኋላ ትምህርት ቤት ማጣሪያ ተባለ የዛኔም ትምህርት ቤት ማጣሪያ ሲባልም ያው አለ ሲባል መሄድ ካልሆነ በስተቀር ምንም አይነት እንትን አልነበረም ትሬኒንግ የሚባላል ሰራም ያው አለ ተብሎ ትምህርት ቤት ማጣሪያ ሲደረግ ተደረግ 98 ነው የጀመርሁት ከዛ በኋላ ተመልሼ ተሸንፌ የመጣሁ ወረዳ ላይ 99 አሁንም አለ ሲባል ነው እንደገና ወደ ትሬኒንግ እንትን ያሉት ከዛ ውጪ ያው ትሬኒንግ ብዬ የሰራሁት ነገር አልነበረም ከዛ ስምንት ያክፍል ይያለሁ አሁን ትምህርት ቤት አሁን ያው 2001 መጨረሻ ላይ ነው 10ኛ ክፍል የተፈተኑት ከዛ በኋላ 10ኛ ክፍል ሳልጨርስ ነው ወደ አማራ ፖሊስ ክለብ የተቀላቀልሁት ከዛ በኋላ ትምህርት አቆም ቀጥታ ወደ ስፖርት ነው የገባሁት አገር ወክዬ ያላሸነፉን ግን ያው በግሉ ነው በግልም ስቴጅ አገር እንደወከልሽ ነው የሚታየው ያው ብዙ ውድድሮች ላይ እንትን ብያለሁ ተወዳድሬያለሁ ከ 10 12 ያላነሱ ያው ብዙ ውድድሮች ላይ ወርቅ አምጥቻለሁ ሁለት ጊዜ ግን አገር ወክዬ ይጃለሁ ያም ቢሆን በውድን የወርቅ ሜዳሊያዎችን አምጥቻለሁ በግል ያው ደረጃ ውስጥ አልገባሁ በግል መወዳደር ፈተና ምንድነው ለታስባለህ ፈተናው ያው አንቺ ራስሽን እዛ ወደ ግል ውድድር ለማስገባት መጀመሪያ ኢፌክቲቭ መሆን አለብሽ ጠንክረሽ ስትሰሪ ሀገር ውስጥ ያሉ ውድድሮችን ስታሸንፊ ከዛም ደግሞ ሀገር ስትወኪ የግል ውድድር ወይም የግል ውድድር አዘጋጆች ኤጀንቶች እንዲጋብዙሽ ይሆናል ከዛ በኋላ ለመሳተፍ ቀላል ነው እና ጠንክረሽ ከሰራሽ ያንን ነገር ማግኘት ትችላለሽ ሀገር ውስጥ ግን ሳታሸንፊ ብዙም ያንን ለማግኘት ከባድ ነው በ11ኛው ታላቁ ሩጫ ላይ አዲስ አበባ ሲካሄድ አንደኛ ነበር ወጣው ዛሬ መስልና ባስኪ ወደ ኋላ መልሰን የዛኔ አንደኛ ነው ወጣውት ከዛ በፊት ያው ሀገር በወክልም ብዙም እንትን ለኔ ማለት ውድድር ላይ ለመጋበዝ ይሄንም የሚባል ውጤት ስላልነበረኝ ታላቁ ሩጫ ለኔ ትልቅ ነገር ነው በዛን ሰዓት መካሄዱ አጋጣሚው ጥሩ ነበር ያው አሸነፉ ውድድሩም ትልቅ ነው በአፍሪካ አንደኛ ነው ከዛ ውድድር በኋላ ብዙ እነዚህ ዓለም አቀፍ ውድድሮች ላይ ለመሳተፍ ችያለሁ ሜዳሊያ ብዙ ነው ያው ብዙ ሜዳሊያ አለ በተለይ ሀገር ውስጥ ሆነ ውጭ በተሰለፉበት ውድድር እንትን በያላቅም ሜዳሊያ ጥቻላቅም ወርቅ ይበዛል አሜሪካ ህንድ ሁለት ጊዜ ያለ ሞሮኮ አንጎላ ዩሮፕ ፖላንድ ቼክ ሪፐብሊክ ፖርቹጋል የመሳሰሉ ውድድሮች ላይ ተሳትፌ አሜሪካ ወደ ሁለት ጊዜ ያለ ተሳትፌ የወርቅ ሜዳሊያዎችን አምጥቻለሁ ቻይናም በተደጋጋሚ ሄዳለሁ
ኢትዮጵያ ነው ከየግን ስካም በቡድን ወርቅ ሁለት ጊዜ አምጥቻለሁ ከዛውጭ የግል ሜዳሊያ የለኝ ስነትን ስናስብ ብዙ የመገናኛ ብዙሃን እሱ ጋር ናይ አው መገናኛ ብዙሃን ላይ ብዙ እንትን አለልም ያው አገሮክዬ ስላላሽነፍ ብዙ ጊዜ ወደ እንትን መምጣት እድሉ የለኝም ግን ያው ባለው አጋጣሚ አሁን አገር በመወከልበት ጊዜ ብዙ ጊዜ ወደ ሚዲያ ቀርባለሁ ከዛ ውጭ ታላቁ ሩጫ ሳሽነፍ እነዚህ አገር አቀፍ የሚባሉ ውድድር ሳሽነፍ ያው ብዙ ጊዜ እንትን እላለሁ ግን እስካሁን ይሄን የሚባል ዶክመንታሪ ወይም ሌላ እንትን የለኝም እንጂ ያው ባጋጣሚ ባሸነፍ ሰዓት ያው ሚዲያ ላይ ቀርባለሁ። የፒክቸሪ ውድድር አትላንታ ከተማ ነው አሜሪካ ስቴቱ አትላንታ ነች እና ውድድሩ ከባድ ነው። 10,000 የጎዳና ላይ ውድድሮች ከሚባሉ ጎልድ ሌብል ላይ ይገኛል እና እሱ ውድድር ያው ፈታኝ ነበር። ትላላቅ አትሌቶች ነው የሚገቡ። በወቅቱ የአየር ሁኔታው ትንሽ ዝናባማ ነበር እና ፕላስ ከኮርሱ ጋር ትንሽ ፈታኝ ነበር። ያም ሆኖ ግን እግዚአብሔር አግዞኝ ያው አሸንፌያለሁ። ናም ደስተኛ ነበር። እኛም ደስ ብሎናል። በርግጥ ባንተ እይታ የበተለይ የኢትዮጵያ ሰንደቅ ዓላማ ከፍ ከፍ ብሎ እንዲውለበለብ ያደረከባቸውና የማረሳቸው መንገጣሚዎች? አዎ፣ አሁን እነዚህ ጎልድ ሌቭል የሚባሉ እንደ ቼክ ሪፐብሊክ፣ ፖርቹጋል፣ ሊዝበን፣ አሁን በቅርብ ያሸነፉት ህንድ ፒክቸሪ እነዚህ ጎልድ ሌብል የሚባሉ ሀፍ ማራቶን ቴንኪዎች ናቸው እና እዚህ ጋር ያው በግልም ቢሆን ያው ኢትዮጵያ ነው ክዬ ያሸነፉባቸው ናቸው። ሞስነት አሪያው ማን? እኔ ስፖርት ከመጀመሪያ በፊት አሪያ የለኝም። ያው አሁንም ቢሆን አሪያ የለኝም። ማደንቀው ግን ኃይሌን አደንቃለሁ። ከምንም በላይ በጣም አደንቀዋለሁ፣ አከብረዋለሁ። በሙሉ ሰው ነው። በቃ እሱ ይሄ ነው ይቅረው የሚባል ሰው አይደለም እና በጣም አደንቀዋለሁ። ለሱ መተካትም አላማ ነው። መተካት ተካለው ብያለልሽም ግን ለኔ በጣም ትልቅ ሰው ነው። አደንቀዋለሁ፣ አከብረዋለሁ። ስንት ቋንቋ ነው የምችለው? እኔ እንግሊዘኛ ትንሽ ሞክራለሁ፣ ከዛ ውጭ አማርኛ ነው። አማራ እንደመወለድ ይመጣል። የቋንቋ ችግር አለ ልበል? በተለይ በአትሌቲክሱ አካባቢ ገጠመኝ አለ ብዬ አስባለሁ። ብዙ ችግር አለ። ያው ስትንቀሳቀሽ ብዙ ጥያቄዎች ይቀርቡልሻል። እኛ ጋር ደግሞ የተለመደው በቃ በአንድ ቋንቋ ነው እንትን የምንለው። ትምህርት ቤትም ፐርሰናል እኔ ያው ገጠር ስላደጉ ለትምህርቴ ብዙም ያው አርሶ አደር ስራ ስለነበር ከዛም ደግሞ ሮጥም ስለነበረ ወደ መጨረሻው አካባቢ ትምህርቴ ጋር ፎከስ አላደርግም ነበር። ከዛ በኋላ ያው የራሴ የሆነ ጉዳት ቆርጦኛል በየላለሁና ብዙ የቋንቋ ችግር እንደኔ ይላል። ግን ያው ያም ቢሆን አሁን ጊዜ ስናገኝ እየተማር እና ያለነው ማለት ይችላል። እኛ ወርዳ ላይ ፕሮጀክት አልነበረም። ምንም አይነት የአትሌቲክስ ስልጠና አልነበረም። እኔ ከወጣው በኋላ ፕሮጀክት አለ። አሁን ደግሞ ከፕሮጀክት ማመልድ የሚረዳው የተለያዩ ድጋፍ እያደረገ የሚያሰራቸው ክለቦች እንትን ልጆች አሉ። 24 ልጆች ጥሩ ነው ያለው እንቅስቃሴ። ከኔ በኋላ ወደ 10 ልጅ ያላነሰ ወደ ክለብ ገብቷል። ፕሮጀክትም ክለብ ገብቷል እና ስራ ይቀራል። ያ ስራ ተጠናክሮ ከቀጠለ እንደዚህ እንደኛም ያው ልጆችን አይዟችሁ በማለትና ምክር በመለገስ ያው ጥሩ የአትሌት መፍለቂያ ይሆናል ብዬ አስባለሁ። በቅርቡ በ2007 በተካሄደ የቻይና ፖርቱጋል አካባቢ ውድድር ነበር። እነሱ ጋር ስኬታማ ነበርክ? አዎ፣ መስከረም 5 ላይ ቻይና ነበርኩ። እዛ ጋር አንደኛ ሆኛለሁ። እንደገና ከዛ በኋላ ደግሞ ጥቅምት 6 ፖርቹጋል ሊዝበን ከተማ ላይ እንደዚሁ ነበር ሁለተኛ። አሁን በቅርቡ እሁድ ደግሞ በ13 ህንድ ነበር። እሱም ያው ጥሩ ሰዓት የሚባል ሩጬ መጥቻለሁ እና ያው 3 ውድድሮችን በዚህ በ2007 ሁሎችም 21 ኪሎ ሜትር ላይ ናቸው። መውሎችን አሸንፋል። አንዱ በቅርቡ የሚካሄደው ሲቀር ማለት ነው። አሁን በተንቀሳቀስክባቸው ቦታዎች ሁሉ ኢትዮጵያ ወይም አማራ ክልል እየወጡ ያሉ ወጣቶች እንዲሁም አትሌቶች መውሰድ አለባቸው ብለህ አንተ የተማርከው ነገር ምንድን ነው? መውሰድ ያለብን ነገር
ያው ማለት እኛ ጀማሪን ልንሆን እንችላለን። ጀማሪ ከመሆናችን በፊት መጠን ያው ከኛ የተሻሉ ሰዎች ካሉ ከነሱ ምን አድርገው ቢሰሩ ነው እንደዚህ ሆኑት ኢፌክቲቭ ሆኑት ብሎ ከነሱ መማር ጥሩ ነገራቸውን መያዝ ማለት ደግሞ ለኛ ሊጠቅመን የማይችለውን ነገር ደግሞ ወደ ጎን በመተው ያው ከትልቅ ነው ሁሉም ሰው የሚማር ተማሪ ከመምሩ እንደሚማር ሁሉ ያው እኛም ከኛ በላይ ካለ ወይም እኛን ካሸነፈን ሰው ምን ቢሰራ ነው ያሸነፈኝ ብሎ ያን የሱን ስራ ማሰብና እንደሱ መሆን ወይም ከኛ በላይ ያለን ሰው ብንከተል ጥሩ ይሆናል ብዬ አስባለሁ። ያው ብዙ አሁንኛ ህብረተሰብ ላይ በተለይ ከኦሮሚያና በተለይ ከኦሮሚያ እንትን የምንለው እዛ አርሶ አደሩም ሁሉም ስለ ስፖርት ጠንቅቆ ያውቃል። እኛ ጋር ብዙም አሁን ገጸሩ አካባቢ ሲነድ ይሄ በሽተኛ ነው ምናምን እንደዛ አይነት ነገር ነው የሚልሽ። ያው ይሄ የአዌርነስ ችግር ነው። ይሄ ቢስተካከል የስፖርት የሚመለከተው አካል ህብረተሰቡ ላይ ጥሩ ትምህርት ቢሰጥ ከገጠር ብዙ ልጅ እንትን ማለት ይችላል። አሁን እንደኛ ወረዳ እኔ ወይም እንደኔ ቀበሌ አሁን እዛ ጋር አትሌቲክስ ያለ አመለካከት የተለየ ነው። ምክንያቱም ከኔ በፊት የነበረና አሁን ያለ ነገር እኔን ያለውበትን ደረጃ ሲያቁ አርሶ አደሩ ራሱ እያስተማረ እንዲሮጥለት የሚፈልግ ሰው ነው ያለና ችግር አሁን የትምህርት ማነስ አለ። ይሄንን አዌርነስ ቢፈጠር ጥሩ ደረጃ ይደረሳል ብዬ አስባለሁ። ያው ከዚህ በፊት ብዙም የሰራሁትም ነገር የለኝም ማለት ለመስራትም ጊዜውም አልነበረኝም። ምሳሌ ለመሆንም ገናም ነኝ። አሁንም ቢሆን እኔ ጠንክሬ ሰርቼ የሆነ ደረጃ ስደርስ እንደሱ ብሎ ሌሎች አትሌቶች እንዲተጉ ነው እኔ ከኔ የሚጠበቅ ብዬ የማስበው። ሌላው ደግሞ በየሙያው ያለውን ያው ከሚያገኘው ህብረተሰብ ጋር ለስፖርቱ ያለውን እንትን ግንዛቤ እንዲያድግ ቢያደርግ የተሻለ ደረጃ እንደርሳለን ብዬ አስባለሁ። ጠንክረሽ ከሰራሽ የምትፈልጊው ቦታ ለመድረስ መንገዱን ታገኘዋለሽ ብዬ ነው። ምክንያቱም መንገድ ላይ ነው ያለሁ። ጀማሪ አትሌቶች ብዙ ችግር ይገጥማቸዋል። ብዙ ቻሌንጆች አሉ። ምክንያቱም ከአመጋገብ አለባበስ ጀምሮ በየውድድሩ ሲቴጂ ወረዳሽ ነው ወይም ቀጠናሽ ነው ክለሽ ካንቺ የተሻለ ሰው ታያለሽ። ጫማ ያረገ ወይም ጥሩ ልብስ የለበሰ ያ ምንም አይደለም። ጠንክሮ ከሰራ ያንን አልፎን መሄድ እንደሚችል ይሄን ትንሹን ነገር ሳይሆን ትልቁን በቃ ትንሹን አግንቶ ወደ ትልቁ መሄድ እንዳለበት ግንዛቤ ኑሮት በዛ ላይ ሁሉም ነገር በቃ አደርጋለሁ ብሎ መወሰንና ራስን መሆን ራስን ፈልጎ ማግኘት ከቻለ ጥሩ ደረጃ መድረስ ይቻላል ብዬ አስባለሁ። ቀጣይ እንግዲህ ያው ጥሩ ስራ ጥሩ ሩጫ ለመሮጥ ከእግዚአብሔር ጋር እንትንላለው። ያው በተለይ እነዚህ አሁን በማናጀር እኔ በተሰለፉባቸው እንትኖች ላይ ጥሩ ከአንደኛ በላይ የለም አንደኛ ሆናለሁ። ግን አገሬን ከየት ጥሩ ነገር ለማድረግ ከእግዚአብሔር ጋር ያው ጠንክሬ እሰራለሁ።